በርካታ ሀገራት አሰልፎ ሊያጠፋው የመጣውን ኃይል በጽናትና አይበገሬነት መክቶ የሽንፈት ካባ ምስልና ስሜት ለዓለም ያሳየው የትግራይ ሕዝብ ከጀግነት ጋር የተዋወቀው ገና ሲፈጠር ነበር። የትግራይ ሕዝብ ጽናትና ጀግነት ሚስጥር ለማወቅ ትላንትን መመልከት የግድ ይላል። ምንም እንኳን ከዚህው አይበገሬው ሕዝብ አንዱን ለይቶ ጀግና የሚል የስም ገላጭ ተጠቅሞ ለመሰየም የዳገት ያህል ቢቸግርም፣ በዛሬው ዕለት ድንቅ መስዋዕትነት ከፍሎ ስሙ ከመቃብር በላይ ያኖረው አንድ ብርቱ ታጋይ እናስታውሳችሁ። ገና ስሙ ሲነሳ ጠላት በአካል እንደመጣ የሚያስበረግገው የትግራይ ጀግና የተወለደው በሰዓታት መዝነብ ነዋሪውን በሚያስጨንቀው የነሐሴ ወር 1948 ዓ.ም ነበር። መጪው ጊዜያቸው ብሩህ እንዲሆን ተመኝቶ ሐዱሽ የሚል ስም የሰጡት ወላጆቹ ልጃቸው ገና ሲወለድ የተሰማቸው ደስታ በእልልታ አጀቡት። ሕፃኑ ሐዱሽ ወጣቱ ኃየሎም አርአያ ነገሮችን በፍጥነት ከመረዳትና ከብልህነት የተዋወቀው ገና ልጅ ሳለ ነበር። እንደ ማንኛውም የትግራይ ወጣት ልጅነቱን ካሳደገው ማህበረሰብ ጋር ካሳለፈ በኋላ እድሜው 19 ሲደርስ ግን ሀገርን የሚሸከም ሀሳብ ላይ መታተር ጀመረ። ትሓት በ1967 ዓ.ም ጨቋኝና ጨፍላቂ ስርዓቶች ለመታገል ወደ በረሃ ሲያቀና የ19 ዓመቱ ኃየሎም አርአያም የትግል ጉዞው በትግራይ ገደሎችና ሸንተረሮች ሀ ብሎ ጀመረ። ኃየሎም ለዛ ትግል ምክንያቱ አንድና አንድ ብቻ ነበር። የኃየሎምን አንጀት ያራሱ እጆች በመስፍናዊና ወታደራዊ ኃይሎች ሲታጠፉ አንገቱን ቀና አድርገው በስስት የሚመለከቱ ያደገበት ማህበረሰብ አይኖች እንባ ሲያቀሩ የሚመለከት ልቦና አላደለውም። እናም ራሳቸውን ከፈጣሪ በላይ አድርገው በጭቡያቸው ፍጡራንን የሚረግጡ ጨፍላቂዎች ለመታገል በረሃ ወጣ። ያኔ በነበሩ አራት ጋንታዎች ደደቢት ተብላ በተሰየመችው ጋንታ አዛዥ በመሆን ከጅምሩ የላቀ ኃላፊነቱን መወጣት ጀመረ። በትግል ከተንቀሳቀሰባቸው አካባቢዎች አንዱ የሆነው የራያ ሕዝብ ኃየሎም በጀግነቱ ብቻ ሳይሆን በደግነቱና ለሕዝብ ባለው ተቆርቋሪነት ያውቀዋል። ሜጀር ጀነራል ኃየሎም አርአያ እንደ አዋጊና ተዋጊ ሆኖ በተሳተፈባቸው አውደ ውጊያዎች ጠላት ድባቅ በመምታትና አንጸባራቂ ድሎችን በማስመዝገብ በትግራይ ሕዝብ ትግል ትልቅ አሻራ አኑሯል። ከአንድ ሺህ በላይ እስረኞችን በትልቅ ወታደራዊ ጥበብ እንዲፈቱ የተደረገበት የአጋዚ ኦፕሬሽን ከመምራት እስከ ከባድ አውደ ውጊያዎች በመምራት ትልቅ ገድል በመፈጸም ለአሁኑ ትውልድም ትልቅ ትምህርት በሰጠ የትግል ምዕራፍ የላቀ ድርሻ ተወጥቷል። ጀግናው ሜጀር ጀነራል ኃየሎም አርአያ እንደ ጀግኖቹ በሕይወት ለመኖር አልጓጓም። እንደ አብሪ ኮከብ አንዴ ታይተው ያለ ዕድሜያቸው ጀግንነትና ታሪክ እንደሚሰሩ ጀግኖች እድል ገጠመው። ልክ በዛሬው ዕለት በ1988 ዓ.ም ጀግኖች ወደሚኖሩበት አቀን የካቲት ወር በዛሬው ዕለት 1988 ዓ.ም የጀግናው ሜጀር ጀነራል ኃየሎም አርአያ የመስዋዕት ቀን ነው። ጀግናው ኃየሎም አርአያ እና ጓዶቹ የተቀበሉትን የጀግነት ቅብብሎች ለአሁኖቹም ደርሶ ሚሊዮኖች ኃየሎም ፈጥሯል። ጀግንነትና ጽናት መለያው የትግራይ ሕዝብ በእያንዳንዷ የትግል እርምጃው አሁንም ወርቃማና በደም የተከተበ ታሪክ መጻፉን ቀጥሏል።